እዚህ ቪዲዮ ላይ የምናየው ስለ ኦፍ ኤሌክትሮስታቲክስ ወይም ደግሞ የኤሌክትሮስታቲክ ህግ ምን ይመስላል የሚለውን እናያለን ማለት ነው ስለዚህ ይህንን ከማየታችን በፊት ለማስታወስ ያክል ማግኔቶች ለምሳሌ ተመሳሳይ ዋልታ ያላቸው ማግኔቶች ምን ይሆናሉ ተቃራኒ ዋልታ ያላቸው ማግኔቶች ምን ይሆናሉ የሚለውን ብናይ ለምሳሌ ተመሳሳይ ዋልታ ያላቸው የማግኔት ክፍሎች ምን ያደርጋሉ ይሳሳባሉ ለምሳሌ አሁን ይሄ ኖርዝ እና ሳውዝ እዚህ እንደምታዩት የሁለት የማግኔት ጫፎች ቢኖሩ ሁለቱ ማግኔቶች ብታቀራረቧቸው ሁለቱ ምን ይሆናሉ ማለት ነው ይሳሳባሉ ስለዚህ ተቃራኒ ዋልታዎች ይሳሳባሉ ተመሳሳይ ዋልታዎች ከሆኑስ ለምሳሌ ሳውዝ እና ሳውዝ ወይም ኖርዝ እና ኖርዝ እና ምንድነው የሚሆኑት እዚህ ነው ስለዚህ እንደምታዩት ነው ይገፋፋሉ ስለዚህ ተመሳሳይ ዋልታዎች ይገፋፋሉ ተቃራኒ ዋልታዎች ደግሞ ይሳሳባሉ የሚለው የማግኔት ህግ ለኤሌክትሮስታቲክስ ህግም ይሰራ ማለት ነው ስለዚህ ኤሌክትሮስታቲክ ላይ ስናይ ተመሳሳይ ዋልታዎች ከሆኑ ይገፋፋሉ ተቀራኒ በሚሆኑበት ሰዓት ደግሞ ምን ይሆናል ማለት ነው ይሳሳባሉ ማለት ነው አሁን እዚህ ጋር አንድ ኤክስፐሪመንት እኔ እንደምታዩት ነው ፊዝቦል አለችን አንድ ቀላል ላልኳስ ቻርጅድ ቻርጅድነች መጀመሪያ ላይ ኔጌቲቭሊ ቻርጅድ ሆናለች ወይም ደግሞ በኔጌቲቭ ወይም ደግሞ በአሉታዊ ሞል ያላት ኦብጀክት ነች ከዛ በኋላ እዚ ጋር ማለት ነው ፕላስቲክ ሮድን ከሱፍ ጨርቅ ጋር ወይም ደግሞ ከውልን ክሎዝ ጋር በማፋተግ የሚፈጠረውን ሞል ይዘን እንሄዳለን ማለት ነው እንደሚታወቀው ፕላስቲክ ሮድና ሱፍ ጨርቅ በሚፋተጉበት ጊዜ የሚፈጠረው ሞል ፕላስቲክ ሮዱ ኔጌቲቭ ሞል ይይዛል ከዛ ሱፍ ጨርቁ ደግሞ ፖዘቲቭ ሞል ይይዛል ማለት ነው ስለዚህ አሁን ይህንን እዚጋ የተፈጠረውን ኔጌቲቭ ሞል ይዘን ስናስጠገው እዩት አስጠጋን ልክ በምናስጠገው ሰዓት ምን እያደረገ ሄዳ ማለት ነው መጀመሪያ ላይ ችኛው ኔጌቲቭ አልነበረች ስለዚህ በዚህም ሁኔታ ፕላስቲክ ሮዱም ኔጌቲቭ ሊቻርጅድ ስለነበረ ሁለቱም በምናቀራርባቸው ጊዜ ምን ይሆናሉ ማለት ነው ይገፋፋሉ ማለት ነው ልክ እንደዚህ ስለዚህ ምንድን ነው የሚለው ማለት ነው ዳ ሎስ ኦፍ ኤሌክትሮስታቲክስ ምን ይለና ማለት ነው ሲት ዳት ላይክ ቻርጀስ ሪፐል ኢች አዘር ኤንድ ዴን አላይክ ቻርጀስ አትራክት ኢች አዘር ነው የሚለው ስለዚህ ተመሳሳይ ዋልታዎች ይገፋፋሉ ተቃራኒ ዋልታዎች ደግሞ ይሳሳባሉ ነው የሚለው አሁን እዚህ ጋር ይተናል ስለዚህ ተቃራኒ ዋልታዎች በሚሆኑበት ጊዜ እንደሚገፋፉ አይተናል ማለት ነው ስለዚህ የፕላስቲክ ሮድ ደግሞ ከሱፍ ጨርቅ ጋር በሚፋተግበት ጊዜ ኔጌቲቭ ቻርጅ እንደሚኖረው በደንብ አይተናል ስለዚህ ከዚህ በተጨማሪ ደግሞ ምንነይ ማለት ነው ግላስ ሮድን ወይም ደግሞ የብርጭቆ ዘንግን ከሀር ጨርቅ ጋር በማፋተግ አሁንም ወደ ቦላ በማስጠጋት ምን አይነት ኢፌክት እንደሚፈጠር አሁን ይህንን በምናይበት ጊዜ ምን ይሆናል ማለት ነው ልክ እንደምታዩት ነው ይሄው አፋተግናቸው ከዛ በኋላ እነዚህን ካፋተግን በኋላ እንደሚታወቀው የብርጭቆ ዘንጉ ምን አይነት ሞል ይኖረዋል ማለት ነው የብርጭቆ ዘንጉ ፖዘቲቭ ሞል ወይም ደግሞ ፖዘቲቭ ቻርጅ ይኖረዋል ወይም አዎንታዊ ቻርጅ ይኖረዋል የሀር ጨርቁ ደግሞ ኔጌቲቭ ቻርጅ ይኖራል ማለት ነው አሁን ስለዚህ ይህንን የብርጭቆ ዘንግ ይዘን ወደ ፒዝ ቦሉ ብንጠጋ ምን የሚፈጠር ይመስላችኋል አሁን የብርጭቆ ዘንጉ እንግዲህ ፖዚቲቭሊ ቻርጅድ ነው የሚሆነው ብለናል ስለዚህ እሱን ይዘን ወደ ፒዝ ቦሉ ስንጠጋ ፒዝቦሏ ደግሞ ኔጌቲቭሊ ቻርጅድ አይደለች ስለዚህ ይህን በምናስጠጋበት ግን ምን እንደሚፈጠር እኔ ልክ እንደምታዩት ነው ምን ሆነ ማለት ነው ተሳሳቡ ለምን እንደ ተሳሳቡት መጀመሪያ ላይ ምንድን ነች የነበረችው ኔጌቲቭሊ ቻርጅድ ነበረች ይሄኛው ደግሞ የብርጭቆ ዘንጉ ደግሞ ፖዚቲቭሊ ቻርጅድ ስለነበረ ሁለቱ ተቃራኒ ዋልታዎች ፖዘቲቭ እና ኔጌቲቭ ተቃራኒ ስለነበሩ ሁለቱ ምን ያደርጋሉ ማለት ነው ይሳሳባሉ እዚህ ምን ነው አላይክ ቻርጅስ አትራክት ኢቻ የሚለው ተቃራኒ ዋልታዎችም ተቃራኒ ሞሎች እርስ በራሳቸው ይሳሳባሉ ነው ሚለም ማለት ነው እዚህ ጋር ግን በደንብ ማወቅ ያለብን ሁሉም አካላቶች እንደዚህ ቻርጅ በሚፈጠርበት ጊዜ እኩል የሆነ የሞል መጠን አይኖራቸውም የተለያየ አይነት የሞል መጠን ይኖራቸዋል ስለዚህ ይሄ የሞል መጠን በዛ ላይ ደግሞ አቅጣጫው ኢቨን ፖዚቲቭ ነው ኔጌቲቭ ነው የሚለው አቅጣጫ ራሱ ምን ይመስላል የሚለውን ነገር መለየት ከፈለግን የግድ ምን እንጠቀማለን ማለት ነው አንድ ኢንስትሩመንት እንጠቀማለን ይህንን ኢንስትሩመንት ምን እያል እንጠረዋለን ማለት ነው ኤሌክትሮስኮፕ እያል እንጠረዋለን ማለት ነው ስለዚህ ኤሌክትሮስኮፕ የሚባል ማሽን እንጠቀማለን አን ኤሌክትሮስኮፕ ኢዝ አ ሲምፕል ዲቫይስ ነው የሚለው ስለዚህ ኤሌክትሮስኮፕ ይያልን የምንጠራው መሳሪያ ለምንድን ነው የሚጠቅመን ማለት ነው ስለ ሞል ባህሪ ለማጥናት ይጠቅመናል ማለት ነው የሞልን ምን ምን አይነት ባህሪ ልናጠና እንችላለን የሚለው እናያለን። ያለን ኤሌክትሮስኮፕ አብዛኛውን ጊዜ በእንደዚህ አይነት ነገሮች ልታያቸው ትችላላችሁ ይሄኛውን በተለይ በቤታችሁም ሆናችሁ ልታዘጋጁት የምትችሉት አይነት ነገር በጣም ቀላል አይነት የአዘገጃጀት ስርዓት ያለው ነገር ነው የሚሆነው ስለዚህ ይሄንን ኤሌክትሮስኮፕ በመጠቀም እንዴት አድርገን ነው የሞልን ባህሪ ወይም ደግሞ የቻርጅን ባህሪ ማጥናት የምንችለው የሚለው ማየት እንችላለን ስለዚህ የመጀመሪያው የሚለን ምንድን ነው ኢት ኢንብልስ አስ ቱ ዲተርሚን ቦት ሳይንስ ኦፍ ቻርጅ ኤንድ ዘ ማግኒቲዩድስ ይላል ይሄን በደንብ ይዩት ይያልናለ ምንድን ነው ማለት ነው የሞሉን መጠንና ምልክቱን ለማወቅ ይረዳናል ነው ያ ማለት አንድ ኦብጀክት ቻርጅድ ከተደረገ በኋላ ያ ቻርጅድ የተደረገው ፖዚቲቭ ነው ኔጌቲቭ ነው እንደዚሁም ደግሞ ትልቅ ነው ወይስ ደግሞ ትንሽ ነው መጠኑ ነው የሚለው ሁሉ ይነግረናል ነው ሳይን የሚለን እዚህ ጋር ኔጌቲቭ ፖዘቲቭ መሆኑን ለመለየት ማግኒቱድ የሚለን ደግሞ መጠኑ ምን ያክል ነው ብዙ ነው ወይስ ጥቂት ነው የሚለው ለመለየት ነው የሚጠቅመን ማለት ነው ሌላኛው ነገር ደግሞ ምን ይልና ማለት ነው ቱ ኢሉስትሬት ት ቻርጅ ስሙቭ ስሉ ሜታል እያለን ያለው ምንድነው ማለት ነው ሞል በብረት እንደሚተላለፍም ማሳየት ይችላል ነው የሚለን አሁን እነዚህ ነገሮች እስኪ በኤክስፐሪመንት እንስራቸው አሁን እንደሚታወቀው ፕላስቲክ ሮድ እንግዲህ ኔጌቲቭ ሊቻርጅድ ነው ይህንን እናያዝና እንደምታዩት በመጀመሪያ ደረጃ እዚች ጋ የምታመለክተን ቀስታለች የሚዋ ቀስቷ ምንም አይነት እንቅስቃሴ አላሳየችም እዚህ ጋ ቨርቲካሊ ወይም ደግሞ በቋሚነት የተቀመጠች ነች ማለት ነው ይህንን ፓርቲዘን ወደ ኤሌክትሮስኮፕ እንጠጋናም እንደሚፈጠረ ይው ተጠጋ ልክ አያችሁት ምን ሆነ ማለት ነው ልክ እንደተጠጋ የተወሰኑ ኤሌክትሮኖች ምን አደረጉ ማለት ነው ከ ፕላስቲክ ሮዱ ወይም ከጎማ ዘንጉ ወደ ሄዱ ማለት ነው ወደ ኤሌክትሮስኮፕ ተላለፈ ወደ ኤሌክትሮስኮፕ በሚተላለፉበት ሰዓት እዚች ጋር ከስር ሊፍ እያል ንጠራቸዋለን ሊፍ ልንላቸው እንችላለን ልክ እንደ ቅጠሉ ሰዷቸው በጣም ቀላል ነገሮች ናቸው የሚሆኑት ልክ ወደዛ ሲሄድ ሁለቱ ኤሌክትሮኖች በሚሄዱበት ሰዓት ምንሆኑ ማለት ነው እንደምትት ነው እንደዚህ ክፍተት ፈጠረ አይደለም ክፍተት የፈጠረበት ምክንያት ይችኛዋ አቋሚ አንድ ኔጌቲቭ ሞል አላት የራሷ ጫፍ አላት እችኛዋ ደግሞ ኔጌቲቭ ሞል ስላላት ሁለቱ ይገፋፋሉ ማለት ነው ላይ ያሉት ከዚህ በተጨማሪ ምን አየን ማለት ነው አሁን በብረት እንደሚተላለፍ አየን አይደል እቺ ከብረት የተሰራች ነገር ስለሆነች ሞል ወይም ደግሞ ቻርጅ በብረት እንደሚተላለፍ አየን ከዛ ሳይኑን ነገረን አልነገረን ማግኒቲዱን ነገረን አልነገረን የሚለው ለማየት ደግሞ ለምሳሌ ይሄን የፕላስቲክ ሮዱን መጠኑን እየጨመር ነው ብንሄድ አሁን ለምሳሌ በጣም ብዙ ሞል ቢኖረው እዚህ ጋር ምን ይሆናል ማለት ነው እንደምታዩት ነው በጣም ብዙ ሞል ቢኖረው ብዙ ኤሌክትሮኒክ ታች ስለሚተላለፉ እዚህ ጋር የሚኖረውም ጋብ እየሰፋ እየሰፋ ይላል አሁን ጨምሯል ማለት ነው ጋፕ ስለዚህ የሞል መጠኑ እየጨመረ ሲሄድ የዚህ ጋፑ እየጨመረ ይሄዳል ይሄ የሚነገረ ምንድነው ማለት ነው ይሄ ቁጥር ካያችሁት 10 20 30 ያለ ይቀጥላል ቻርጁን ለምሳሌ ይሄን በኮሎምብ ከሆነ የምንለካው 10 20 30 40 ኮሎምብ ያለ ይቆጥራል ማለት ነው ስለዚህ በጣም ብዙ ቻርጅ ካለ በጣም ብዙ ምን ምን ማለት ነው ብዙ ጋፕ እያሳየን ይሄዳ ማለት ነው ስለዚህ ይሄ በደንብ አድርጎ ምኑን ማየት ይቻለን ማለት ነው አሁን በብረት እና ሁለተኛ ደግሞ ማግኒቲዩዱን በደንብ አይተናል ከዚህ በተጨማሪ ደግሞ ምን ይለናል ሶስተኛው ቱቴስት ር ዲ ቻርጅድ ኦር ኖት አንድ ኦብጀክት ቻርጅድ ነ ይስ አይደለም የሚለውንም ለመለየት ይጠቅመናል ነው ሚል ስለዚህ አንድ ኦብጀክት ቻርጅድ ከሆነ እዚ ሽጋ ያለችው ቀስ ምን መሆን አለባት መንቀሳቀስ አለባት ቻርጅድ ግን ምንም አይነት ለውጥ አታመጣም አሁን እንየው ለምሳሌ ፕላስቲክ ሮዱን ሳና ወይም ደግሞ ሞል ሳይፈጥር ቀጥታ ወደ ኤሌክትሮስኮ ብናስጠገውምን ይሆነል እንደምታዩት ነው ምንም አይነት ለውጣ አላሳይንም እዚጋ ለምንድን ነው እንደዚህ ያላሳየን ይሄ ፕላስቲክ ሮድ ምን የለው ማለት ነው ቻርጅ ያልተደረገ ማለት ነው በደንብ ማየት ይችላልን ማለት ነው በአራተኛ ደረጃ ደግሞ ምን ይለና ማለት ነው to detect the sign of a አሁን አሁን እዚህ ቦዲ ላይ ያለው ቻርጅ ፖዚቲቭ ነው ኔጌቲቭ ነው የሚለውን ሳይኑን ራሱ ይነግረናል ነው የሚላል ይለይልናል ነው የሚላል ይሄን እንዴት ሊያሳየን ይችላል አሁን መጀመሪያ ላይ ሰንሰራ መታሳውስከነበረ ፕላስቲክ ሮዱን ከኤሌክትሮስኮፕ ጋር በምናገናኝበት ጊዜ በታች ኤሌክትሮስኮፕ ውስጥ ያሉት ሊፍ እያልን የምንጠራቸው የምንቀጣል የምንጠራቸው እነዚህ ማቴሪያሎች ቻርጅድ ሆነው ነበረ ቻርጅን በመሆናቸው ምክንያት እንደዚህ ሰፋ ብለው ተቀምጦ ነበር አይደል ያ ማለት ሞል ኔጌቲቭ ቻርጅን መኖሩን አሳይቶኛ ማለት ነው አሁን ይህ ፕላስቲክ ሮድን ይ ወደዚህ ብጠጋ አሁን ፕላስቲክ ሮድ ምንድነው ያለው ብለናል ኔጌቲቭ ቻርጅ አይደለም መጀመሪያ ላይ ይሄ ውስጡ ኔጌቲቭ ቻርጅን መሆኑን እናቃለን አሁን እሱን ይዘን ብንጠጋ የዚህ መጠን ይጨምራል ወይስ ይቀንሳል ብላችሁንም ተማምኑት እንዴ ልክ ለከህው አስጠጋ ነው ልክ ስናስጠጋው እንደምታዩት ነው ሳይዙ ጨመረ ለምንድነው ነው ሳይዙ የሚጨምረው ምክንያቱም ይዘንለት የተጠጋ ነው ምንድነው ማለት ነው ኔጌቲቭ ኤሌክትሮን ነው ይዘን የተጠጋ ነው ማለት ነው ስለዚህ መጀመሪያ ላይ እኛ ይሄ ኤሌክትሮስኮፕ ላይ የሞከርንበት ወይ ነገር ኔጌቲቭ ስለነበረ ኔጌቲቭ ቻርጅ ከተጠጋ አሁንም ተጨማሪ ኔጌቲቭ ቻርጅ እያገኘ ስለሆነ ወይ ደግሞ ኔጌቲቭ ኤሌክትሮኖቹን ያገኘ ስለሆነ መጠኑ እየጨመረ እየጨመረ ይሄዳ ማለት ነው ስለዚህ በደንብ ይዩት ሶ ምኑን ለየል ማለት ነው አሁን ይዘን የተጠጋ ነው ነገር ኔጌቲቭ ወይም ደግሞ አሉታው የሆነ ሞል እንዳለው ተረዳን ማለት ነው አሁን ደግሞ ግላስ ሮድን ግላስ ሮድ ከሲልክ ጋር በሚፋተግበት ጊዜ ግላስ ሮዱ ፖዚቲቭሊ ቻርጅድ ይሆናል ስለዚህ ይሄ ፖዚቲቭሊ ቻርጅድ ካለው አሁን ይሄ ግላስ ሮድ መጀመሪያ ለምሳሌ ሳይኑን ባናቀውና ወደ ኤሌክትሮስኮፑ ብናስጠጋ አሁን እዚህ ጋር እንደምታዩት መጀመሪያ ላይ ምንድነው ብለናል ኔጌቲቭሊ ቻርጅድ አድርገነዋል ብለን የተነሳ ነው ስለዚህ ይሄንን ግላስ ሮድ ይዘነው ተጠጋንና ኤሌክትሮስኮፕ ጋር ነው ምን ይሆናል ማለት ነው የተወሰኑ ኤሌክትሮኖች ከምኑ ይሄዳሉ ማለት ነው ከኤሌክትሮስኮፕ ይወጡና ወደ ግላስ ሮዱ ስለሚሄዱ እዚ ጋ መጠኑ አልቀነሰችም ደግመን እንየው ይሄው ሄደ እዚ እያት አሁን እየጠበበች መጣች ስለዚህ መጀመሪያ ይሄ ኔጌቲቭ ቢሆን ኖሮ የተጨመረለት ኔጌቲቭ ቢሆን ኖሮ መጠኑ ይጨምር ነበር ፖዚቲቭ ከተጨመረ ግን ኔጌቲቭዎች ወደ ፖቲቭ ስለሚሄዱ ምን ይሆናል ማለት ነው ይሄ መጠን እየቀነሰ መጣ ይሄ መጠን እየቀነሰ ከመጣ ደግሞ ይዘነው የተጠጋ ነው ከላይ ያለው ኦብጀክት ወይም ደግሞ ይሄንን የኤሌክትሮስኮፑን ፓርት የነካው ኦብጀክት ፖዘቲቭሊ ቻርጅድ እንደነበረ ያሳየናል ማለት ነው። ስለዚህ እዚህ ቪዲዮ ላይ ያየነው ጀስት መጀመሪያው ስለ ሎሶፍ ኤሌክትሮስኮፕ አየን ያ ማለት ተመሳሳይ ዋልታዎች እንደሚገፋፉ ተቃራኒ ዋልታዎች ወይንም ተቃራኒ ሞል ወይም ቻርጅ ያለ የሚጠራቸው ነገሮች ደግሞ እንደሚሳሳቡ በደንብ አየን በኋላ ደግሞ ኤሌክትሮስኮፕ የሞልን ወይ ደግሞ የቻርጅን ፕሮፐርቲ ለማጥናት የምንጠቀምበትን መሳሪያ አየን በዚህ መሳሪያ ውስጥ ለምሳሌ ምን ያክል ቻርጅ እንዳለ ፖዘቲቭ ነው ኔጌቲቭ ነው ቻርጅ የሚለው እንዴት መለየት እንደምንችል እንደዚሁም ደግሞ አንድ ኦብጀክት ቻርጅ ተደርጓል ወይም አልተደረገም ወይም ደግሞ ሞል ተፈጥሮበታል አልተፈጠረበትም የሚለውን ሁሉ መለየት እንደምንችል እያንዳንዳቸውን ነገሮች በደንብ አይተናል ማለት ነው ስለዚህ ዛሬ የነበረን ቪዲዮን ይመስላል ሰላም ቆዩ